ምስራቃዊ ንጉስ ሰላምን የሚሰጥ ለስጋና ለነፍስ። በምስራቅ የኢትዮጵያ ክፍል ስጋን ከነፍስ ጋር የሚያስማማ ነፍስን ከስጋ ጋር የሚያስማማ ደግነት ያለው እግዚአብሔርን የሚፈራ ሰላማዊ ንጉስ ይመጣል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛሬ ስጣላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞቼ በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ሁሉ መልካም፣ ስራ፣ ኑሮ፣ ጤና ባላችሁበት ሁሉ መልካም ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋህዶን ይጠብቅልን። በተለያየ ዓለም ሆናችሁ እየተከታተላችሁኝ የምትገኙ እህት ወንድሞቼ በሙሉ እግዚአብሔር ያክብርልኝ እያልኩ ለዚህ ዛር ስጠላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ሰብስክራይብ በማድረግ ቤተሰቡ ነው። ለሌሎች እህት ወንድሞች ደግሞ ይህ መልእክት እንዲዳረስ ታጋሩልኝ ዘንድ በትህትና ጠይቃችኋለሁ። ከቪዲዮ ጋር አብሬያችሁ የምቆየው እኔ ወንድማችሁ ያዕቆብ ዘእልበረድ ፈጠነ ነኝ። በተለያየ የበረከት ስራ እየተሳተፋችሁ ያላችሁት ወንድሞች እግዚአብሔር ያክብርልኝ። በተለይ ለጽጌ ጾም የውደት የእመቤታችን ስዕል የሚያስፈልጋቸው አድባራት አሉ። ወደ ገጠር አካባቢ ብዬ ደውዬላችሁ እየተሳተፋችሁ ያላችሁት ወንድሞቼ መብርሃን እግዝእትነ ማርያም በነፍስ በስጋ ትጠብቅልኝ፣ የልባችሁን መሻት ትፈጽምልኝ እያልኩ ዛሬ ወደ ተዘጋጀሁበት ቪዲዮ እሄዳለሁ ማለት ነው። መሳተፍ የምትፈልጉት ወንድሞቼ እዚህ ቪዲዮ ላይ ያለው አካውንት ነው። ሙሉ ስምና ስልክ ቁጥር ደግሞ ዲስክሪፕሽን ቦክስ ላይ የኮሜንት መስጫ ቦታው ላይ የማስቀምጥላችሁ ይሆናል ማለት ነው። በተረፈ አብራችሁን ቆዩ። እግዚአብሔር ከሁላችን ጋር ይሁን። እናም ምስራቃዊ ንጉስ ሰላምን የሚሰጥ ለስጋና ለነፍስ። ምስራቃዊ ንጉስ በምስራቅ ያለ፣ በምስራቅ የሚኖር፣ በምስራቅ ሀገር የሚመጣ፣ በምስራቅ አፍሪካ የሚወጣ ሰላማዊ የሆነ የሊቃውንት የጠቢባን ልጅ የሆነ እግዚአብሔርን የሚፈራ ከእግዚአብሔር ወደ ህዝቡ የሚላክ ለህዝቡ ከእግዚአብሔር የሚላክለት ለህዝቡ የሚመጣ እውነተኛ እረኛ ይመጣል። ይህ እረኛ ደግሞ ደግ ለሆኑት፣ መልካም ለሚያደርጉት፣ እግዚአብሔርን ለሚፈሩት አይቀርባቸውም፣ ይመጣላቸዋል። ግን ይህነ ተረት ተረት የሚመስላቸው ይህ ትንቢት ሐሰት የሚመስላቸው በአደባባይም በድፍረት ሐሰት ነው እያሉ የሚናገሩ ሰዎችም አሉ። ትንቢትማ ሐሰት አይደለም። እንደ ፈረንጆቹ አቆጣጠር በ1947 ዓ ም በ24,000 ሰዎች ምክንያት የተመሰረተችው ኢየሩሳሌም ተመልሰው እንደሚሰባሰቡ ጊዜው መድረሱን ከበለሷ ተማሩ። በለሷ ጫፏ ሲያቆጠቁጥ ቅጠሏ ሲጠወልግ ጊዜው እንደደረሰ ወቁ አለ። በ24,000 እስራኤላውያን ተሰብስበው ወደ ሀገራቸው ሀገር አልባ ሆነው ጠፍቶ ሀገራቸው ተወርሶ እንደሚመለሱና በዓለም ሀያል እንደሚሆኑ ትንቢት ተነግሮ ነበር። ይህ ትንቢት ደረሰ። ይህ ትንቢት ተፈጸመ። ምን ሆነ? እስራኤላውያን በናዚ ሁሉ ተፈጩ። በዘራቸው ሁሉ እንዲያልቁ መሬት ላይ እንዳይኖሩ ተወስኖባቸው ነበር። በዚያን ጊዜ እስራኤላውያን ምንድን ነበር የሚሉት የነበር? ልባሞቹ፣ ጎበዞቹ፣ ጀግኖቹ ያንን ቀን ቀጠሮ እስኪደርስ ድረስ ይጠብቁት ነበር። በሀገራችን በኢትዮጵያ በእግራቸው ከኢትዮጵያ እስከ ኢየሩሳሌም ድረስ እየተጓዙ መረጃ ለሕዝባቸው የሚሰጡ ቤተ እስራኤሎች ነበሩ። ያንን ቀን ይጠብቁት ነበር። ያው ጠበቁት። ትንቢት ስለማይቀር ተፈጸመላቸው። ሀያል ሀገር ሆኑ። ከትንሽ 24,000 ሰው ተሰብስቦ አሁን በሚሊዮን የሚቆጠሩ እስራኤላውያን ከሀገራቸው ላይ አሉ። የዓለም ዋና ከተማ የነበረችውን ኢየሩሳሌምን የእስራኤል ዋና ከተማ አደረጉ። ከዛም እየገፉት አረቡን ግብፁን እያሳደዱት ነው። ግብፁም አረቡም እስራኤልን ይፈራታል፣ ይጠላታል። ልክ ኢትዮጵያን እንደሚፈሯት እንደሚጠሏት፣ ይሄ ግልጽ ነው። እኛ ኢትዮጵያውያን አዎ እስራኤላውያን ነን። እስራኤላዊነታችን ግን በነፍስ እንጂ በስጋ አይደለም። እንዴት በስጋ እስከተባለ ሁሉም በዓለም ሕዝብ ያለ የ12ቱ ነገድ እስራኤል ልጅ ነው። 12ቱ ነገድ የእስራኤል ልጅ ነው ማለት የያዕቆብ ልጅ። 12ቱ ነገድ እስራኤል የሌለበት የዓለም ክፍል የለም። 3ቱ የኖህ ልጆች የሌሉበት የዓለም ክፍል የለም። ሁላችንም ተዋልደናል።
በስጋ ከሆነስ ሁላችንም የአብርሃም ልጆች ነን። ግን እኛ እስራኤል ዘነፍስ ነን ማለት የጌታችንን ከሰማይ ሰማያት መውረድ ከድንግል ማርያም መወለድ በመልዕልተ መስቀል ተሰቅሎ ነፃ እንዳወጣን እንደተቤዥን የምናምን የኦርቶዶክሳዊ ተዋህዶ አማኞች ነን። ስለዚህ ይህን ታምር አድርጎ ነፃ ያወጣን አምላካችን፣ እድሜ ለንስሐ ዘመን ለፍስሐ እየሰጠ በቸርነቱ ያኖረን አምላካችን ምስራቃዊ ንጉሥ ይሰጠናል። አምላካችን መድኃኒታችን ኢየሱስ ክርስቶስ ለኢትዮጵያ የሚሰጣት ይሄ ምስራቃዊ ንጉሥ ታዲያ በሳይንስ ትምህርት የበለጸገ እንዳይመስል፣ በዲሞክራሲ ምርጫ የሚመጣ እንዳይመስል፣ መፈንቅለ መንግስት አድርጎ የሚመጣም እንዳይመስል፣ ጊዜው ሲደርስ ህዝቡን ለመጠበቅ፣ ህዝቡን ለመታደግ፣ ለማጽናናት የተራቆተውን የተሳደደውን ፍቅር ያጣውን ሰላም ያጣውን ህዝብ ሰላሙን ሊሰጠው ሃይማኖትን ሊያስተምር የአንድ በሬ እሸት የአንድ ላም ወተት የሚሆንበት ጊዜ ይመጣል ተባለ። የሰው ልጅ በፍቅር ይኖራል፣ የሚጠላ የለም። አንዱ አይቸግረው የሚቸግረው ቢርበው ካገኘው ቤት ዶ መብላት ይችላል። ቤቱን ዘግቶ የሚበላ የለም የዛን ጊዜ ማለት ነው። የሚጣላ የለም። ቂም በቀል፣ ክርክር፣ ወቀሳ፣ ንዝንዝ የለም። ቂም ቋጥሮ የሚያድር የለም። ምክንያቱም በዛን ሰዓት ያሉ ሰዎች የሚደርሱት ንጹህ አልባቸው የዋ የሆነ ቂም የማይዙ ናቸው። አንድም በዛን ሰዓት በመሬት ላይ በሰው ልብ በሰው አይምሮ ላይ የሰረጸው አጋንንት በደገኛው ንጉስና ጳጳስ ታስሮ ወደ በርባኖስ ይወረወራል። መሬት ሰላም ትሆናለች። የሰው ልጅ በሰውነቱ በግዛኑ ያዝበታል ማለት ነው። አሁን እኮ ሰው በራሱ አያዝም እኮ እንኳንስ ውጭ ላይ ሆኖ ቤተክርስቲያን ውስጥ ሆኖ ጸሎት እየጸለየ በሐሳብ ሌላ ዓለም ውስጥ ሆኖ ጸሎት እያደረገ ያለበት የጸሎት ክፍል ጠፍቶት የሚተራመሰው ብዙ ነው። ይሄ የህሊና መምታታት የአይምሮ አለመስከን ይባላል። እና በዚህ ጊዜ ታዲያ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ያስተአፍርከ እግዚአብሔር እያሉ አጋንንትን መገሰጽ፣ በሐልዮ ልባችንን የሚያተራምሰውን አጋንንት ስመ እግዚአብሔር ይገስጸዋል፣ ስመ እግዚአብሔር ያስረዋል፣ በእኛ ላይ እንዳይሰለጥን ያደርገዋል። ስለዚህ የእግዚአብሔርን ስም ማተም የእግዚአብሔርን ስም ገንዘብ አድርገን ወደ እግዚአብሔር ልንጠጋ ወደ አምላካችን ልንቀርብ በጎውን ልናደርግ መልካሙን ልንሰራ ግድ ይለናል። ይህንን ስናደርግ እግዚአብሔር እኛን ይለመንናል፣ መልካም ያደርግልናል፣ ፀሐይ ቀልቦናችንን ይፈጽምልናል፣ የሚጠብቀንን እረኛ ያገናኘናል። መልካም ከሆነ ጊዜም እንድንደርስ እግዚአብሔር ይረዳናል። እናም በሐሳባችን በአይናችን በጆሮአችን ነው አጋንንት የሚፈትነን እና በሶስቱ ነገሮች ልንጠነቀቅ ይገባል። ግን የለበስነው ስጋ ደካማ ስለሆነ ስለሚያይለን ሁል ጊዜ የእግዚአብሔር ስም ከአንደበታችን ሊጠፋ አይገባውም። እናም ምስራቃዊ ንጉሥ ይመጣል። ይህ ምስራቃዊ ንጉሥ ዝም ብላችሁ ተረት አታውሩ የምትሉ ትኖራላችሁ። አይ ተረትማ ቢሆን ኑሮ መከራው በቀረልን ነበራ። ተረት እኮ ቢሆን ኑሮ መፈናቀሉ፣ መታረዱ፣ መሞቱ፣ በቤተ ክርስቲያን መከፋፈሉ፣ ሁከቱ፣ ሙስናው በቀረ ነበር። አልቀረም፣ ይኸው ደረሰ እኮ በየቤቱ መጣ። አሁን ጉዳይ የሚከናወንለት የሰው ልጅ ካያችሁት ገንዘብ መክፈል መቻል የቻለ ጉቦ መክፈል የሚችል ወይም ኃይለኛ የሆነ ዳኛዎቹን ባለስልጣኖቹን ሁሉ መቆልመም የሚችሉት ይሳካላቸዋል። ሀቀኛውና የተገፈው ሳ በእርግጫ እያሉ ይወጡበታል። ይሄ ዘመን እንደሚሆን ከደረሰ ይህችን ካለፈ በኋላ ብርሃን እንደሚመጣ ተነግሯል። ካደር አደር መከራው እየበዛ ነው የሄደው። ልብ ብላችሁ ተመልከቱት። ካደር አደር ከሰዓት ራሱ ከሰዓት ሰዓት ከጠዋትና ከሰዓት መከራው እየጠነከረ ነው የሚሄደው። ይህ ማለት ደግሞ መከራ በበዛ ቁጥር ብርሃን እየቀረበ ነው ማለት ነው። ጨለማ በበረታ ቁጥር መንጋት ይቀርባል። ስለዚህ ያን የሚነገውን ቀን ደግሞ ተስፋ የሚያደርጉት የዋሃን ብፁዓንና ደጋጎች ብቻ ናቸው። ይኸው ከተማው በግብፅ ባንዲራ ተውለበለበ። እነ ሳዊሮስ አብረው አሉ፣ ተመልሰው ገብተዋል አሉ። እሬቻ ወደድክም ጠላህም የባህል በዓል ባህላዊ በዓል ምናምን ምት የጣዖት አምልኮ ራሱን የቻለ ሃይማኖት ነው። በቃ አምልኮት ነው። ኦርቶዶክስ ተዋህዶ የሆንክ በእሬቻ በዓል የምትገኝ ከሆነ ጣዖት እያመለክ ነው። እኔ ራሴን ለመኮፈስ አይደለም፣
ስለ ራሴ ታሪክ ማውራት የለብኝም እንጂ እኔ በተወለድኩበት ሀገር በጣም ትልቅ ተራራ ነበር። የዛ ቤተ ክርስቲያን ሰባኪ ወንጌል ደግሞ ነፍሱን ይማረውና ወላጅ አባቴ ነኝ ነበር። እናም ከዛ ተራራ ላይ ልክ የእሬቻ አይነት በዓል የሚመስል አረቂ ይቀርባል። ያልሸና ወይፈን ተብሎ በሀገር ተፈልጎ ተራራው ይዞራል። ከአራት ዓመት አንዴ ዝናብ እንዲጥል እዛ ተራራ ላይ ይታረዳል። ታዲያ ይሄ አምልኮ ባዕድ ነው። በዛ በአካባቢው ያለው የሀገሩ ዙሪያ ሁሉ እንደውም ከብቱ የሚታረድበት ተራራ ራሱ በጣም ትልቅ ከመሆኑ የተነሳ ሁለት አይነት የተራራው ጫፍ አለ። አንደኛው በሰሜን በኩል፣ አንደኛው በደቡብ በኩል ያለ ኮርነር ነው። ከዛ ላይ በሰሜን በኩል በአንድ ዓመት፣ በደቡብ በኩል ባለው ተራራ ጫፍ በአንድ ዓመት ነው የሚታረደው። ከዚህ ላይ ታዲያ በሚታረድበት ጊዜ ጠንቋይ ጋኔል የሚስብ ምን የሚል በዛ ቦታ ላይ የማይገኝ የለም እና ብዙ የሚባሉት ሁሉ ይሄዳሉ። ነፍሱን ይማረውና ማለት እኔ ስለ ወላጅ አባቴ መናገር የለብኝም፣ ግን በህይወት ስለሌለ መናገር እችላለሁ። የእሱ ግን መንፈሳዊ ልጆቹ በጣም ገጠር ቢሆንም ከዛ አካባቢ የሚመጡት መምህራን፣ ግብርናዎች ምናምን የእሱን የአባቴ ንስሐ ልጆች ነበሩ። እነሱ ራሳቸው ምስክሮች ናቸው። በዛ አካባቢ የነበረው የማህበረ ቅዱሳን የሰንበት ትምህርት ቤት ማህበርም ለዚህ ምስክር ነው። ቦታውን መናገር ስላልፈለግኩ ነው እንጂ ብነግራችሁ ማጣራት ትችላላችሁ። ይነን እና ከዛ ያተራራ ላይ ምን ይደረግ ነበር መሰላችሁ? በቃ በየአራት ዓመቱ ባንዴ ያልሸናው ይፈን ተፈልጎ ይታረዳል፣ ዝናብ ይጥላል ይባላል። እና ያው ኃላፊነት ስላለበት ሰባኪ ወንጌል ስለሆነ አባቴ ሰባኪ ወንጌል ቄስ ፈጠነ መለሰ ይባላል። ቤተክርስቲያን ላይ ቁሞ አስተማረ። ማስተማር ብቻ አይደለም፣ በዚህ ባዕድ አምልኮ መሳተፍ የቻለን አውግዣለሁ ብሎ ቤተክርስቲያን ላይ ስልጣነ ጴጥሮስ ወጳውሎስን ተጠቀመ፣ አወገዘ። ከዛ ገጠር እኮ ነው አስቡ። በሚያወግዝበት ጊዜ ምንድነው የሆነው? በቃ ተብሎ አገሩ ደግሞ አደመና አባቴን ከድር አገዱታ አወገዘን ብለው ማለት ነው። ውግዝን ግዝትን ካላነሳ እድራ በቃ ብትሞት አትቀበርም ምናምን ሲሉ ተረገ። ቀድሞ የሚሞተውን የሚያውቀው ስላሴ አይደል ብሎ ዝም አላቸው። ምንም አላለም። ከዛ መጨረሻ ላይ ምንድነው የሆነው? ያው ታረደ። ምን ተባለ? ያን ሁሉ አልፈው ሄዱ። የምር ገቢረ ታምር ማለት ነው። በቃ ታርዷል። በሬው ደመነው መጣ። የእውነት አጋንንት ምታት ማድረግ መቻሉን የምረዳበት አንዳንድ ጊዜ ይሄ ነውና ደመነው በጣም መጣ። መጥቶ የማያውቀውን እንግዲህ እስከ ሰኔ ሚካኤል ድረስ ዝናብ አልጣለም። ከዛ ከሰኔ ስንት ቀን ነው ምናምን አድርገውት ደመነው መጣ። ቀኑን ለይቻ አላወቅኩትም ዘነገውትና ከዛ አንዲት ዝናብ ጠብሰ ይልልም አለ። ያው የቤተክርስቲያኑ ሰባኪ ፋዘር ስለነበረ ቤተክርስቲያን ላይ የሚያስተምራቸው በነገራችን ላይ ለህዝብ ተደራሽ የሚሆኑት ከካህናት አይነት ማን ነው ብትሉ ስብከት ላይ ያሉት ናቸው። በቃ ስብከት ላይ ያሉት ህዝቡ ያውቃቸዋል። ከመርጌቶቹ የበለጠ ስብከት ላይ መድረክ ላይ የሚያስተምሩት ናቸው እና የሚታወቁና ድሮም እኮ ቄስ ገሌ ገዝቶ ነበረ። እሱ በላይ እኮ የሚያውቅ የለም። ያው የገበሬን ትችት ነው የምላችሁ እንጂ አሁን ማወራችሁ ምናምን እውነተው በቤተክርስቲያን ስርዓትም እንደዛ አይደለም። ያው ታቦቱን የሆነ ነገር አድርጎት ነው አለ ገበሬ። እነ መርጌታ ገሌም እኮ ከኛ ጋር አብረው ዘልቀው ነበር፣ እነ ቄስ ገሌም ነበሩ። እሱ ግን አውግዞ አልመጣም፣ ከድርም አባረር ነው ምንም አላለም ምናምን አሉትና ያው ከዛ ዝናብ ሳይጥል ቀረ። ምንድን ነው ንስሐ ግባ፣ እያንዳንድ ንስሐ ግቡ፣ አልቅሱ፣ ለመመለስ ቃል ግቡ፣ እግዚአብሔር ምሕረት። እዛ በኋላ እስከ ሐምሌ አምስት ድረስ ዝናብ ጠብ አላለም። ከዛ ህዝቡ እንደገና ከዛሬ ጀምሮ በቃ በሬም አናርድም፣ አምልኮ ጣዖት አናደርግም ብለው ቃል ገቡ። ቃል በገቡበት ወደ እግዚአብሔር በተመለሱበት ቅጽበት የእግዚአብሔር የምሕረት ዝናብ ጥሎ እህሉም እንዲያበቅል ሆኗል ማለት ነው። ስልጣን እግዚአብሔር እንድች ናት፣ በትክክል ለያዟትና ለተጠቀሙባት ማለት ነው። እየሰማችሁ ነው። እናሁንም የኦርቶዶክሳዊ ተዋህዶ ሃይማኖት ልጆች ሆናችሁ ለምሳሌ በሀገራችሁ እሬቻ ላይ ብዙ የሚቀርቡ በጣም ባዕድ አምልኮ የሆኑ መስዋዕቶች የሚጠሩ አደገኛ የሆኑ የአጋንንት ስሞች አሉ እና ከተማው ላይም ይሄ ነው እየተደረገ ያለው። አዲስ አበባ ተጠንቀቅ። ይሄ ነው የእሬቻ የጣዖቱ አምልኮት ነው ማዕት የሚያመጣብህ። የአዲስ አበባ ክርስቲያን ኦርቶዶክስ ተዋህዶ የሆነ እሬቻ ባዕድ እኮ ነው። ተው በቃ፣ እኛ ሀገር ላይ እንደዚህ አይነት ነገር ሆኗል፣ ግን ለመተው በጣም ችግር አለው።
በግላዊ ነገር ይመጡባቸዋል። ለማስቆም ስትሄዱ ሃይማኖት እነዛ ጋንንትን የሚፈልጉትና የሚወዱት ክፉዎቹ ፐርሰናሊ በሆነ ነገር ይመጡባቸዋል። ቢሆንም ግን ከሃይማኖታችሁ የሚበልጥ ነገር ስለሌለ መልካም ከሆነው ጊዜ መድረስ ካለብህ ከአምልኮ ጣዖት ውራቅ። ሌላ የሆነውን ስርዓት እስኪ ስሩ። ይህን ያክል የግብፅ ባንዲራ እደ ግብፅ ሀገር እኮ ያሉ እስኪመስል ድረስ እውነት አዲስ አበባ ባለመኖሬ በዚህ ሰዓት እግዚአብሔር እናመሰግነዋለን። እኔ ባህል እየጠላው አይደለም፣ ባህል አልጠላም። ሰው ባህሉን ማንጸባረቅ ይችላል። ግን ይሄ እንደ ባህል ከሆነ ከተማው ላይ ልክ የምን ተብሎ የጣዖት ባህል የጣዖት አምልኮት በሰለጠነ ቁጥር የሰው ልጅ ደም መፍሰስ በዚሁ ልክ ይጨምራል። አጋንንት ስታቀርበው የሰው ደም ይፈልጋል፣ ይጎመጃል። ያም እያየነው ነው፣ እየተረዳነው ነው፣ እየተመለከትነው ነው። የሰው ልጅ እየሞተ ነው። ከዛ ውጭ ጳጳሳት ማውገዝ ክርስቲያን በቃ በዛ ያ የኢሬቻ በዓል ማለት ነው። እኔ የምነግራችሁ ሃይማኖት ነው፣ በዓል አይደለም። ኦርቶዶክስ ሆኖ በዓሌ ነው ብለህ የምትሄድ ከሆነ ማርያምን ጣዖት እያመለክ ነው። በቃ አለቀ። መስቀል አለልህ አይደል እንዴ? አንተ ምንድን ነው የሃይማኖት በዓል? ጥምቀት ገና አለልህ አይደል እንዴ? ይህንን የመሰለ በዓልን የማታከብር። በዚህ ላይ እኮ ብዙ የሚቀርቡ የማይነገሩን ከከለር ከለል እየተመረጡ የከብት የፍየል የበግ አይነት አለ። በጣም የደሮ አይነት ማለት ነው። በዛ ላይ የሚመረቅ ምርቃን የሚባል አለ እዛው የጣዖቱ ስርዓት። እናም ኦርቶዶክስ ተዋህዶ የሆናችሁት እዚህ ቦታ ላይ ስትሄዱ አንድ ወልይ ሄዳችሁ አንድ የሙስሊም ወልይ ሄዳችሁ ልታስጠነቅሉ እንደሄዳችሁ እዚህ ኦርቶዶክስ ተዋህዶ ሃይማኖት የሆናችሁ እዚህ ባለ ስትሄዱ አንድ ጠንቋይ ቤት ሄዳችሁ ልታስጠነቅሉ እንደሄዳችሁ አምናችሁ ነው መሄድ ያለባችሁ። ከዛ የሄደ ሰው ደግሞ ንስሐ ካልገባ አይማርም። እናም ልታስተውሉ ልትረዱት ይገባል። ይሄ እውነት ነው። ከዛ ውጭ ግን እኛ ኦርቶዶክስ ተዋህዶ አይደለም ሃይማኖታችን፣ ሃይማኖታችን በዚህ በኢሬቻ ያለው መንፈስ ነው ብለው የሚያምኑት ግን መብታቸው ይችላሉ። አቅረብ ኩለ ከሳተ ወማይ ደይዴ ካበዘ ፈቀድ ከሳት ሙሃም ቀርቦላል ከፈለከው ጅን ስደድ በዚህ ሃይማኖታችን ነው ብለው የሚያምኑ ሰዎች ካሉ እነሱ ይችላሉ። ይሄ ነገር ልክ አይደለም ብለው መመለስ ደግሞ የነሱ ፈንታ ነው። እኔ እያልኩት ያለሁት የኦርቶዶክሳዊ ተዋህዶ ሃይማኖት ተከታይ የሆናችሁትን በኦሮሚያ ክልል ተወልዳችሁ ያላችሁትን በሌላም ኦሮሚያ ቋንቋ የምትናገሩትን ክርስቲያኖች እናንተ ይህን የሚመለከታችሁ አይደለም። ጳጳሶቹም ምኖቹም ቢሄዱ እናንተን እያጠፋችሁ ነው እንጂ ልክ አይደሉም። በቃ አውግዞ ክርስቲያን የሆነ ኦርቶዶክስ እዚህ ጋር ማውገዝ ነው። አንተ ያን ያክል ገንዳ ከዚህ እስከ ማንም ያክል ገንዳ እውነቴን እኮ ነው። በቃ እንዳለ መስቀል አደባባይን መሸፈን የሚችል ገንዳ ዘርግቶ በዚህ ማንን ነው የሚለምኑት? እዚህ ጋር ነው አምልኮ ጣዖት ቡናው፣ አምልኮ ጣዖት የሚፈጸምበት ቡና ይሄ ነው። አየው፣ ከዛ ውጭ ከቤት አፍልተ የምትጠጣው ግን የእናቴ ቆሌ አባቴ ቆሌ በዛ በደገው በቆለው ያለው ወጥተ ወርደ ግባ የምትል ከሆነ ዛሬ እያመለክ ነው፣ ዛሬ እየተማጸንክ ነው። ዝም ብላ አፍልት የምትጠጣ ከሆን ግን ሻይ እንደጠጣ ቁጠሩ። እኔ ከአባቶች የሰማሁት እንደዚህ ነው። መጽሐፍ ይላሉ ለምትለኝ ድርሳነ ሰንበት፣ ድርሳነ ጽዮን፣ ዜና ስላሴ የሚል አለ። ግን እጽዋቶቹ ሁሉም እጽዋት ማክሰኞ የተፈጠሩት። ግን የማይጠቅምህን አሁን ለምሳሌ ቡና ስጠጡ የሚያማችሁ ከሆነ ተውት። ሱስ ሆኖባችሁም ከሆነ የምትጠጡት በሽታ ነው፣ ተውት። ዝም ብላችሁ እንደ ሻይ ከሆነ ግን የምትጠቀሙ ትችላላችሁ። ምንም ብዙ ሊቃውንት አይቻለሁ ማለት አሁን ከነንታ ጥበቡ የበለጠ ያላቅም በረከታቸው የደረሰን እንጂ አሁን በህይወት የሉም። እሳቸው ራሱ ምንድን ነበር የሚሉት ያገሩን ገበሬ፣ ባል አትሻሩ፣ ጾም አትግደፉ፣ ዛር አታምልኩበት እንጂ ዝም ብላችሁ አፍልታችሁ ከሆነ ጠጡ። ማን ብሏችኋል ከተባላችሁ፣ አዎ የኔታ ጥበቡ ታየ ብለውናል በሉ ይሉ ነበር። እንግዲህ እሳቸው ማለት እነ አቡነ መርቆሪዎስን እነ አቡነ እንድርያስን እነ ሊቀ ሊቃውንት ዕዝራን ያስተማሩ ትልቅ አባት ናቸው። አብነት አድርገን የምንጠቅሳቸው ናቸው የምንጠቅሳቸው ማለት እና ምንድነው እዚህ ላይ ግን አምልኮ ጣዖት እየተፈጸመ አሁን ጠንቋይ ቤት ደብጠጠ የዛር ቡና ነው የምጠጣው አባት ትሞታል። እዛ ያ ነው እዛ ላይ የተባለው እርኩስ ሁላ ያለው እዛ ላይ ዛር ቤት ላይ ነው። ሌላም አንድ ክፉ የሚደረግበት ቦታ ላይ ስትሄድ እንደዛ ነው። ስለዚህ እዛ ቦታ ላይ አትሂዱ። እዛ ቦታ የሚሄድ ሰው ከሰማይ ማት ከምድር መቅሰፍት አይድንም፣ ይጠፋል።
ንስሐ የገባ ያለቀሰ ግን ይመለሳል፣ እግዚአብሔር ይምረዋል። እግዚአብሔር ከባት ያነሳ ነው፣ ኃጢአትን ያስተሰርያል። እግዚአብሔር ኃጢአትን ይቅር ይላል፣ ኃጢአትን ይቅር ይላልና እግዚአብሔር ኃጢአታችንን ያስተሰርይልን፣ በምሕረቱ ይጠብቀን፣ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋህዶን ይጠብቅልን። እና ምን ልላችሁ ፈልጌ ነው ወንድሞች፣ ዋናው ነገር በየትም ቦታ ብትሆኑ በየትም ዓለም ብትሆኑ እግዚአብሔር የተናገረውን አያስቀሩ፣ ያናገረውን አያስቀር፣ የማያደርገውንም አይናገር። መልካም ነገር በተለይ በትንቢት በኦርቶዶክሳዊ ተዋህዶ ቤተክርስቲያን የመጽሐፍ ትርጓሜ መልካም የሆነ ትንቢት ፈጽሞ አይቀርም፣ ይደርሳል። ክፉ፣ መዓት፣ መቅሰፍት፣ ሁከት የሆነ እንደሆነ ግን ህዝቡ ካለቀሰ፣ ወደ እግዚአብሔር ከተመለሰ፣ ካነባ፣ በኃጢአቱ ከተጸጸተ፣ እግዚአብሔር እንደሚምረው ወደ እግዚአብሔር እጁን ከዘረጋ እግዚአብሔር መዓቱን ወደ ምሕረት ይለውጣል እንጂ የምሕረት ቃል ኪዳን ፈጽሞ አይቀርም። አሁን አረብ ይገባል ይባላል። ከጸለይን ካለቀስን የአረብ ጦር ይቀራል። ማምላክነቴ ነው፣ እየቀለድኩ አይደለም። ካልጸለይን ካላለቀስን ግን በዳር ሳይሆን የሚመለሰው መሀል ይገባል። መሀል ከገባ ደግሞ ብዙ ነገር ያበላሻል። ይህን ነገር ለማድረግ እጁ ማለቴ መድኃኒቱ አንድ ክፉ ወጣት አንድን ሽማግሌ እንዲህ አላቸው ይባላል። በመዳፉ ወፍ አደረ። ይችን ወፍ ያዘና አባ አላቸው። አቤት አሉት። ይች ወፍ በሕይወት አለች ሙታለች አሉት። በሕይወትም አለች ብለው ገሎ እጅ ላይ ስለሆነ ወፍ ስለሆነች ትንሽ ነው የሚገላት እና ሞተች ይለኛል። ሞተች ብለውም ሳይገል ይቻት አልሞተችም ይለኛል አሉና፣ እድሜው ብስል ሰው አስተዋይ ሰው በጣም ጥሩ ነው። ምን አሉት? አይ ልጅ ሞቷም ህይወቷም በእጅ ነው ያለ አሉት ይባላል። እንዴት አሉ ይሉት፣ አይ ሞተች ብለህ አለች ብለህ ታሳየኛለህ፣ አለች ብለህ ገለ ሞተች ትለኛለህ። ስለዚህ ሞቷም ህይወትም በእጇ ሞቷ ሞትም ህይወትም ባንተ እጅ ነው ያለ አሉ ይባላል። እና አሁንም ሞታችንም ህይወታችንም በእጃችን ነው። አረ ብለን ከተሳለቅን መሳሳቁን፣ መዝለሉን፣ መጨፈሩን፣ ክፋት ማድረጉን ከመረጥን እንጠፋታለን። ምንም መትረፍ ብሎ ነገር የለም። ግን ርኅራኄውን፣ እዝነቱን፣ ደግነቱን፣ መልካም ማድረጉን መርጠን ወደ እግዚአብሔር ከተጠጋን፣ ፊታችን ወደ ምስራቅ መልሰን እግዚአብሔርን ከተማጸን እግዚአብሔር ደግሞ ለእኛ ህይወትን ይሰጠናል፣ ሰላምን ያጎናጽፈናል፣ ከተባረከ ዘመን ያደርሰናል። በቸርነቱ በምሕረቱ ከሰማይ መዓት ከምድር መቅሰፍት እየሰወረ እኛ ከማናውቀው መዓትና መቅሰፍት እየታደገ የሚራዳንን መልአክ የሚታደገንን ሰማዕት እያስነሳልን እየላከልን እግዚአብሔር ይጠብቅናል። እና ዋናው ደግሞ የህግ ሁሉ ፍጻሜ ምንድን ነው ብትባሉ፣ ፍቅር። ዓለም ላይ ብዙ ነገር ልታደርጉ ትችሉ ይሆናል። ሁሉን ነገር ስታደርጉ በፍቅር አድርጉት። በፍቅር የምታደርጉ ያለመጠራጠር በእውነት መልካም ነገርን የምታደርጉ ሰዎች የምታገኙት በረከት በጣም እጹብ ድንቅ ነው። እስከ ዛሬ ብዙ መልካም የሆኑት ወንድሞቼ ገጥመውኛል። ዛሬ ግን ደግሞ አንድ ሰው ገጥመውኛል ማለት አንድ የሆነ የበረከት ስራ ሊሳተፍ ነው የደወለልኝ። ግን ያስረዳኝ የተረዳሁት ነገር ማለት እንደዚህ አይነት ፍጹም የሆነ ክርስቲያን አለ እስክል ድረስ ማለት ነው። ሁላችሁም መልካሞች ናችሁት ወንድሞች፣ ማምላክነቴ ነው፣ እየቀለድኩ አይደለም። መልካም ናችሁ የምላችሁ ሁሉ እንዲከፋችሁ ሳይሆን መልካም ስለሆናችሁ፣ እንዲከፋችሁ አስቤ ምናምን እንደዚህ ስላለ ሌላ ሰው ይላል ትላላችሁ ብዬ ሳይሆን መልካም ስለሆናችሁ ነው። እና ማለት አረዳዱ በሚያደርገው በጎ ነገር ያለው አረዳድ በቃ መጽሐፍ ትርጓሜ በቃ ትርጓሜ በሉት ሐዲሳት በቃ የማቴዎስ ወንጌል ትርጓሜ ማለት ዛሬ በአንድ ሰው ድምጽ የሰማሁታልና ገረመኝ በጣም እግዚአብሔር
ለዚህ እኮ ነው ያድጋል ሀገር ዘንበል አሐዱ ኄር። እግዚአብሔር ሀገርን ያለ አንድ እረኛ ጥሏት አይሄድም። ማለት አሁን ኢትዮጵያ መንግስት የላትም፣ ህዝብም የላትም ብዙ ማለት ነው። የሚታወቀው የማናውቃቸው መሪዎች አሉ፣ የማናውቃቸው ደግሞ እኛን የሚመስሉ ሰዎች አሉ። በእነሱ በነዚያ በሰዎች ምክንያት ነው እኛ ሰው የምንመስለው፣ ወጥተን የምንገባው፣ ተኝተን የምንነሳው እንጂ እነሱ ባይኖሩ እኛ በቃ እንዳለ የሚጠራርግ ፊታችን ላይ ያለ መንግስቱም የለም። ግን ሀገር የሚጠብቋል። አሁን መንግስት በዛም በዚህም ቢል እዚህ ከህዝቡ ከመንግስቱ መካከል በጣም ያልተግባባ አማ የኢትዮጵያ ህዝብ እኮ አማጺ እኮ መዘኝና አመፀኛ እኮ ነን እኛ ህዝቦች እኮ አማጺዎች እኮ ነን። አመፃችን ራሱ ግራ የሚያጋባ እኮ ነው። መንግስት ራሱ አመፀኛ ነው። ታዲያ እግዚአብሔር በጣም ጠቢብ ስለሆነ ለሚመጥነው ህዝብ የሚመጥነው መሪ ነው የሰጠው። አዎ እስኪ አሁን የትኛው ነው አሁን በሙስሊምም ብር በክርስቲያኑ በምኑም ሂድ የእውነት ልክ ነው? የለም። በየሰፈሩ ራሱ ነገር ነው፣ ከቤት ራሱ ነገር ነው። በስማም ያለ ነገር በጣም መብራን በምታውቀው እውነት ነው። እግዚአብሔር አዲያ ነገሩን እያረቀ እያራቀ ሰላሙን ይስጠን። በእውነት መድኃኔዓለም ክፉ አያሳየን፣ ክፉ አያሰማን። እህት ወንድሞቼ እና ደግሞ ምስራቃዊ ንጉስ ሲመጣ ይሄ ሁሉ አሁን የምትሰሙት አለመግባባት አይኖርም። ይዛኝ ሲ አሁን ለምሳሌ በንስሐ አባቱ የሚያምጽ ንስሐ ልጅ ነው ያለው አይደለ? ልጆቹን ሁሉ የሚያሳድድ የኔ ልጅ ካልሆንክ ምን ብያለሁ፣ ምን አልዘክርልም እያለ የሚሄድ ነው ያለ። አሁን ቤተክርስቲያን ላይም ብዙ ችግር አለ። አሁን ከተማ ላይ ድሃ ቢሞት ላይቀበር ሁላ ይችላል። መንግስት መዘጋጃ ወስዶ ካልቀበረው የመቃብር መግዣ ቦታ ከሌለው ላይቀበር ይችላል አይደለ? አሁን እኛ እኮ ክርስቲያን እኮ ማልቀስ አለብን እኮ። መንግስት ደግሞ በዚህ ተደስቶ ምንድን ነው የሚያደርገው? በዚህ ተደስቶ ያው ቤተክርስቲያንን ያሳድዳታል፣ ይገፋታል፣ ይቆረቁማታል። ግን ይችን ኢትዮጵያን ሀገር አድርጋ ታሪኳን ዘግባ እያንዳንድ ቤተ መንግስት ብትገባ ከቤተ ክርስቲያን ካዝና ያልወጣ አንድ መጽሐፍ፣ አንድ ታሪክ አታገኙ። ሁሉም ከቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ነው የተገኙት። ግን ይችን የተገኘችበትን ይጠሏታል። ሁላችን አቅፋ ኢትዮጵያ እስካሁን አቆየች። አሁን የዘንዱ አበጋዞች መጡና ሲያበቁ ይሄ ሌጋሲ ቅርስ ያለው ኢትዮጵያ ውስጥ ነው። ሌሎች ሀገሮች ቅርስ የላቸውም እያልኳቸው እንደየሀገራቸው አላ የሚኮርበት ቅርስ አላቸው። እኔ ጀርመናዊ ብሆን ልንገርህ፣ ጀርመን ነው የምወደው። ከአሁን ኢትዮጵያን ከምወዳት በላይ ልወድ የምችል ይሆናል። ግን እኔ እንጃ ከኢትዮጵያ በላይ የምወደው ነገር አይኖርም። ያ ሀገሬ ቢሆን ግን በዛ ሊሆን ይችላል። ሌሎችም ሀገራቸውን ይወዳሉ። ብቻ ግን ያልታደልን በሚዲያ በጣም የሚያስጠላ ወጣት አሁን ሀገሩን በእንደ ኢትዮጵያ ብሎ ተነስቶ ጉረሮ እስኪሰነጠቅ ድረስ የሚሳደብ ትውልድ ያየሁት ግን በኢትዮጵያ ነው። በእውነት መንግስት የፈለገው ታምር ይሁን በመከፋፈል አሁን የመከፋፈሉ ህገ መንግስት ስላሴ እንዲያነሰው ጸልዩ። በጣም አንድ የተሰጠኝ ኮሜንት አለ የገረመኝ የደነቀኝ። ከሱዳን ያለ ጠንቋ ያለ የዛን ጠንቋይም ስሙን ሶስት አይነት ስም እንዳለው እግዚአብሔር መልስ እንዲሰጥ አንዴ ቪዲዮውን ገብታችሁ ማየት ትችላላችሁ። አባታችን ባህታዊ አዳነ ፍቅርተ ክርስቶስ ይመስለኛል ያስተማሩትን ቪዲዮ ለቅቄላችኋለሁ። ገብታችሁ ቆየት ያሉትን ቪዲዮዎች ከአመትና ከሁለት ዓመት በፊት የተለቀቁትን ማየት ትችላላችሁ። እና እሳቸው ያሉኝ ነው ቀጥታ የመጣው። አሁን ላይ በቃ ህዝቡ በጥንቆላ በመተት ተተብትቧል። በመተት እየተሰቃየ ነው። መተት የምታደርጉ ሻሽ ጠምጥማችሁ በትክክል ብለው ነግሮኛል ብለው ከነገሩ በኋላ በሚዲያዎች ሁሉ ነገሮች እየመጡ ከመሄዳቸው በላይ እውነተው ይህና ደግሞ ሌላኛው በተለያየ ቦታ ላይ ሁነው የኢትዮጵያን ህዝብ ሴራ የሚያደርጉ የጨለመውን ድግምት በህዝቡ ላይ እና በምድሪቱ ላይ የሚረጩ አረመኔዎች እንዳሉ ነግረውኝ ነበረ። እና ትናንት የተሰጠኝ ኮሜንት የትናንቱ ቪዲዮ ላይ በጣም ልክ የሆነ ቪዲዮ ነው። ከሱዳን የመጣው ይሄ ሲጀመር ጠቅላይ ሚኒስትራችን በነገራችን ላይ አይደለም ጠቅላይ ሚኒስትሩ ይሄ ፕሮቴስታንቱ ፓስተሮቹ ራሱ የሚጠቀሙት ድግምት አለ በነገራችን ላይ ሰዎችን እንዲወድቁ የሚያደርግ በትክክል ያጋንንትን ኃይል ስቦ በፓወር የሚያዞር ማለት ሪንግ አላቸው ያ ማጂክ ሪንግ የሚባለው እጃቸው ላይ ከሆነ በኋላ የሚሰለጥኑት ስም አለ ያንን ስም ሲጠሩ 100% ይሄ የ666 ርኩስ መንፈስ ነው የሚቀርበው ከዛ የፈለገውን ነው የሚደበልቀው እኔ በዚህ አንድ ሰው የገጠመኝ አለ አሁን
ልጁ እግዚአብሔር የተመሰገነ ይሁን ገዳም ገብቶ መንኩሶ ነው ያለውና ፓስተር ነበር የሆነ ቦታ ላይ እና ይሰለጥኑ ነበር። በዛ በሚሰለጥኑበት ጊዜ ምን እንደነበር የሚያደርጉት የሆነ ስም ከዚህ ከፕሮቴስታንቱ ህዝብ የተለየ ግን ፓስተሮች ነቢያት ምናምን የሚባሉት ብቻ ይማሩትና ያንን ስም ሲጠሩ ሲፈልግ የሚያንጠለጥ የዛ ደግሞ ይለያል። እስካሁን እኔ ቲቪ ላይ ሁላ በእርግጫ ሲቃጣ ምናምን በትዕይንት የሚወድቅ ነው ያየሁት። የዛ ግን እንደነገረኝ ከሆነ በጣም ነው የሚለየው። ማለት በእርግጫ ሳይሆን ዳይሬክት ስሙን ሲጠራ ከመሬት በላይ ሁሉ ማንሳፈፍ ይችላል። በቃ ያንጠለጥላቸዋል። በቃ ብድግ ነው የሚያረጋቸው። እና እንዴት ነው ራሱ ከኋላ ከጀርባ ሆኖ ዲያብሎስ ቁሞ ነው የሚያነሳቸው ነው የሚልሱ። እና ይሄ የሆነበት ምክንያት ምንድነው? ሁለት ሰንበት ተማሪዎች አንዲት ሴት እህታችንና የሆነ ዲያቆን ሲሄዱ ሁለታችሁንም እናንተ አሁን በጌታ በኢየሱስም እደበልቃችኋለሁ፣ እዘርራችኋለሁ። የእውነት የእግዚአብሔር ሰው እኮ እደበልቃለሁ፣ እዘርራለሁ፣ እጥላለሁ አይልም እኮ። በእርግጫ ነው ብለህ ናግጠመኝ አይልም ይላል። አሁን ጻድቅ፣ እስኪ አንድ ጻድቅ፣ አንድ ሐዋርያ ለቀሁት አሳለፈልፍ ያሉ ናቸው እንጂ ያሉት ሐዋርያ ና እስኪ በል ምንድን ነው የሚሉ አሉ አይሉ? በመጽሐፍ አስተምሮ በኦርቶዶክሳዊ ተዋህዶ ሃይማኖት የለም እነዚህ። እና በእነሱ ግን ስላለ ሲል አይ እኔም መቤቴን ይዤ ምንም አልሆንም ይላል ዲያቆን። ሴቲቱም ትላለች እና ከዛ ምንድን ነው የሆነው? በቃ ያን የሚለውን ነገር የሚያንተረትሩት ነገር አላለ ሲል ዲያቆን በውስጧ ምን ትላለች? ሰላም ለኪ፣ ሰላም ለኪ እንዘ ንሰግድ ነው ለኪ ማርያም ምን እናስተበቋኪ ማሩ ነው የተማጸነ ምኪ በእንታና ምኪ ወያቄ ማቡኪ ማህበረ ነዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ተአብዮ ነፍስየ ለእግዚአብሔር ወትታሴ መንፈሴ በአምላኪ ወመድኃኒ እስመሪ ህማማ ለአመቱ ናሁ ሚዜስ ያስተበጽኒ ኩሉ ትውልድ እስመ ገብረ ሌታ ኃይለ አብያተ ወቅዱስ ስሙ ወሳህሉኒ ለትውልደ ትውልድ ለእለ ይፈርህዎ ወገብረ ኃይል በመዝራይቶ ዘርኦሙ ለእለ ያብሁ ህሊና ልቦሙ ወነሰቶሙ ለሀያላን እመናብርቲ ሆሙ አእበዮሙ ለትሑታን ወአጽገቦሙ እምበረከቱ ለሩባን ወፈንሆሙ ራቆሙ ለብዑላን ወተወክፎ ለእስራኤል ቁሊሆ ወተዘከረ ሳሉ ዘይቤሎሙ ለአበዊነ ለአብርሃም ወለዘሩ እስከ ለዓለም እያለ ዲያቆን ጸሎተ ማርያም ይደግማል። ያች ብላለች ድብልቅ ዲያቆኑ ኑት እና እዛ ሲስበው የነበረው ጋኔል ለካ ዲያቆኑ ጸሎተ ማርያም ሲያደርግ ርቆ ሄዷል። ሆይ ይሄን የምትጠቀመው ነገር የእውነት የኢየሱስ ስም ከሆነ ሰላም ለኪ የሚልን ሰው እንዴት ካለበት መንፈስ አላወጣው? አይ ቲንክ ያ ዲያቆንም እርኩስ መንፈስ የለበትም ይሆናል። ያችም ልጅ እኮ አይኖርባትም የሌለበት አሁን እኮ እንደዚህ አሁን በአጋንንት የሚጠቀሙት በጣም ዓለም ላይ ካያችሁ የሌለበትን ሰው አጋንንት አስገብተው እንዲጥለው ያደርጋሉ። እዚህ ላይ ነው መጠንቀቂያ አለ። ያገኛችሁት ቦታ ላይ ሄዳችሁ አትላተው። ታዲያ ምስራቃዊው ንጉስ ሲመጣ ግን እንደዚህ አይነት የሚጥልም የሚያስጥልም ጋኔል መሬት ላይ አይኖርም፣ ይታሰራል። ልክ ሰሎሞን አስሮ ያዛቸው እንደነበረ ይሄ ንጉስም መናፍስቱን በቤቱ በመንደሩ በትዳሩ በኑሮ በጎረቤት በልጅ በእናት በአባት የገባውን በሙሉ ያወጣና ስርስር አድርጎ ወደ በርባኖስ ይልከዋል። ከዛ ምድር ፎይ ትላለች። የሰው ልጅ ሁሉ ሰላም ያገኛል። እውነቴን ነው። አንዳንድ ቀን ምንም ሳታገኙ ሰላም አግኝታችሁ አታውቁም? አንዳንድ ቀን ደግሞ ከፈሳችሁ ጋር ተጣልታችሁ ነጭናጫ ሆናችሁ አታውቁም? እውነቴን ነው። ይህ ጸያፍ አማርኛ ስለተጠቀምኩ በጣም ይቅርታ። ግን ያለምንም ፐርፐስ ትበሳጫላችሁ አይደል? ያ ማለት ሰውነታችን ልክ ደማዊነታችን ሁከት እየበዛብን ሲያቅተን እንደዚህ አይነት ነገር ይፈጠራል። በዛን ጊዜ ግን ሰላማዊ ንጉስ፣ እግዚአብሔርን የሚፈራ ንጉስ በሚመጣ ጊዜ እግዚአብሔርም ያን ንጉስ የሚያመጣው መሬትን ሰላም ሊያደርጋት ነው። የተራቆተው የተሰደደው ፍቅር ያጣው የተቸገረው ህዝብ ሰላም እንዲሆን ነው። የሚቀሩትና ለዛች ቀን የሚበቁት ህዝቦችም እግዚአብሔርን የሚፈሩ ስለሆኑ የሰው ልጅ ሲያዩት ይወዱታል። ብሔሩን፣ ጎጡን፣ ጎሳውን አይጠይቁትም። በአምሳል እግዚአብሔር ስለተፈጠረ ብቻ ሰው ስለሚበስል ብቻ እግዚአብሔርን ስለሚፈሩ ስለሚያከብሩ የሰው ልጅ ይወዳሉ። የሰው ልጅም በዛን ጊዜ በበረከት በፍቅር ነው የሚኖረው እና ከዛ በፊት ግን ብዙ ማዕት ብዙ እልቂት አለ። ሌላ ይህን ክፉ ዘመን እንድናልፈው ምን እንጸልይ? ምን ጸሎት እናድርግ?
ብላችሁ የጠየቃችሁኝ እህት ወንድሞች አላችሁ። የሆነ ሰው ኮሜንት ላይ ምን ብለን እንጸልይ ያለኝ አለ። የመጀመሪያ ጸሎት እኔም ነገራችሁ ከአባቶችን እንደተረዳሁት ዋጋውም በጣም እንቁ የሆነ ጸሎተ ማርያምና አቡነ ዘበሰማያት ነው። ከዛ ውጭ ከዚህ ማለት ግን ምንድናልፍ ምን እናድርግ ካላችሁ፣ ብትችሉ ጠዋትና ማታ የዘወትር ጸሎት፣ ጠዋት የዕለት ውዳሴ ማርያም ከሆነላችሁ የሰባቱን ቀን ድገሙ፣ ጠዋትም ማታም። ካልሆነላችሁ ደግሞ ጠዋት ጠዋት የዘወትር ጸሎት፣ የዕለት ውዳሴ ማርያም፣ እየወየድ ስዋ መላእክት፣ የዕለት መዝሙረ ዳዊት። የጸሎት መጽሐፍ ያላችሁ ደግሞ ውዳሴ አምላክ የሚባል አለ፣ መዝገበ ጸሎቱ ላይ ያለ። ዝም ብላችሁ የአገሩን ተውት፣ ውዳሴ አምላክ ጸልዩ። እሺ፣ አሁን ብዙ ጸሎት አሁን ቢበዛ አሁን ለምሳሌ አንዳንድ ቀን በሉ ብሏችሁ አሁን አጋንንት እኮ አውቀው አንድ ቀን ጸሎት ሁሉ ይጋጋ፣ የጸሎት ጋጋታ እንድታንጋጉ የሚያደርግ አጋንንት አለ። ስታቋርጡት ማት ጋኔል አምቱ ሊያሰፍርባችሁ ነው። ንቁ ወገን፣ በቃ ውዳሴ አምላክ የዕለት የዕለቱን ጠዋት። ከዛ ከሆነላችሁ ያው ይደክማችኋል እንጂ ሰኔ ጎልጎታ፣ ሰኔ ጎልጎታ የሚጸልዩ ሰው በቃ መከራውን የሚያልፈው እመቤታችን የሚማጽን ሰው። ከዛ በኋላ ግን ሌላው ደግሞ በስራ ቦታችሁ በምናችሁ ናችሁ ደግሞ በቃላችሁ እያያዛችሁ በቃ አቡነ ዘበሰማያት አባታችን ሆይ ሰላመ ገብርኤል። በጣም ሰይጣን ሲፈታተናችሁ ደግሞ ጸሎት ሃይማኖት ድገሙ። እሺ፣ ጸሎት የሰይጣን መቀጥቀጫ ጸሎት። የፈለገ ጋኒል የፈለገ ሰይጣን በግልጽ እልካለሁ የሚል ሰው የፈለገ ነገሌን በጥሶ ነው የሚጥል የማን የ666 ነው ብትል፣ ላጋንንት ማሰሪው ትልቁ ጸሎት ጸሎት ሃይማኖትን አምን በአህዱ አምላክ። እኔ በግልጽ እየነገርኳችሁ ነው። ጸሎት ሃይማኖት ጸልዩ። ጸሎተ ማርያም ሰላም ለኪን ጸሎት ሃይማኖትን የሚጸልይ ሰው ከሰማይ መዓት ከምድር መቅሰፍት ይድናል። አጋንንትን ይገስጻል። አጋንንት አይቀርቡትም፣ ይርዳሉ፣ ይንቀጠቀጣሉ። እንደ ሰም ነው የሚቀልጡት። እውነቴን ነው። ጸሎት ሃይማኖት የሊቃውንት ድርሰት ነው። ሰለስቱ ምዕት ናቸው የደረሱት። በየቦታው የተነሱ ሊቃውንት ተከፋፍሎ በምስጢር የረጠቀ የስላሴ አንድነት ሶስትነት የሚታወቅበት ምስጢር ረቂቅ የሆነ የዳግም ትንሣኤ ጉባኤ የሚረቅበት የሚተረጎምበት ስለ ክርስቶስ ስጋው ደግሞ የሚያትት ብቻ ትርጓሜው ረቂቅ የሆነ ትልቅ ጸሎት ነው እና የሊቃውንት ጸሎት ነው። ጸልዩት። ይሄ ነው። ይህንን የሚያደርግ ከመቅሰፍት ይድናል፣ ከመዓት ይድናል። በእውነት ያለ ሐሰት ያለ ጥርጥር የሚያደርግ ሰው ይከብርበታል። የሚጠራጠርና የሚያወራ ደግሞ እያወራ ይቀራል። አሁን በመጽሐፍ ቅዱስ የተጠቀደ ኢትዮጵያ ምስራቃዊ ንጉስ ይመጣልሻል በምስራቅ በኩል ስትባል በመጽሐፍ ቅዱስ የተጠቀሰ ሀገር አትበሉ፣ እነ ሶርያም ወድመዋል፣ እነ ቱራም ጠፍተዋል ይላሉ። አዎ እነ ሊባኖስም እኮ ተጠርተዋል። እስራኤልም እኮ ራሷ ጠፍታ ነበር፣ አገርነቷ እኮ ተወግዶ ነበር። ያ ሁላ ሲሆን አደ ኢትዮጵያ እስካሁን የገጠማትን ታሪክ ተነግረኛለ። ሰሎሞን የእስራኤሉ ንጉስ ማለት ነው። ሰሎሞን እነሆ ከዛሬ ጀምሮ ቅድስናና ክብር ወደ ኢትዮጵያ ሄደ አለ። ንግስተ ሳባ ከሱ ጸንሳ ወደ ኢትዮጵያ ስትመጣ ልጆቹ ሲወለዱ ታቦተ ጽዮን ወደ ኢትዮጵያ መጡና የእውነትም ቃል ኪዳኑ ኢትዮጵያ ውስጥ ሆኖ ቀረ። ይህንን አትፍቁት፣ አትደልቱት። ኮምፒውተር ላይ አይደለም ያለው፣ ኢትዮጵያን አዘግባ የያዘችው። ይችን መዝገብ የዘገበች ኢትዮጵያ ደግሞ ምስራቃዊ እየተባለ ደግ ንጉስ፣ የስሙ ምልክት የተሰኘ ንጉስ ይመጣላታል። ያ ደግሞ አይቀርም። ሌላው ክፉ ነገር እየተፈጸመ ነው፣ የቀረን መልካሙ ነገር ነው። መልካሙ ደግሞ የሚመጣው ለመልካሞቹ እንጂ ለሚመጻደቁት ለሚሳለቁት ክፉዎች አይደለም። ስለዚህ መልካም አድርገን መልካም ከሆነው ዘመን እንድንደርስ እግዚአብሔር አምላክ ይፍቀድልን። ልዑለ ባሕሪ እግዚአብሔር ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋህዶን ይጠብቅልን እና እንዳልኳችሁ እሬቻዎች ትንሽ ረጋ ረጋ ብላችሁ ብታሳልፉት ጥሩ ነው። ከተማው ያስጠላል። የእውነቴን ነው። የኔ ቀለሙን የሚስባቸው ይኖር ይሆናል። ያለባበሳቸው ላዛኝን አሁን ለምሳሌ አለ አሁን ለምሳሌ ወዲህ ወደ ደቡብ ወደ ሲዳማ ስትሄዱ የጉራጌ ባህል አለ አዛኝን ደስ ደስ የሚል ማለት ነው። ይሄ አንዱ በቃ እኔ አላውቅም የሆነ ወራሪ አንበጣ ሁላ ነው የሚመስለው ሲያዩት። ይቅርታ እንደዚህ ለማለቴ ማለት ነው። እንደው ራሱ የመልኩ ራሱ ከለሩ ምኑ እንደሰባቸው አላውቅም።
የምር የሚሰባችሁ አለ እንዴ? እንደ እኔ ፐርሰናሊ እንዶ ችግር ኑሮብኝ ነው ወይስ እናንተ እንዴት ናችሁ? ምኑ ደስ ይላል? የእውነት የኢትዮጵያ አረንጓዴ ቢጫ ቀይ ባንዲራ እኮ ማምላክን ወርቅ እኮ ናት። እንደ ሰማይ ላይ ሁሉ የምትውለበለው እኮ ነው ስለ አዛኝን። አዲያያችን ደግሞ የሚጠላት ጋኔል ብቻ ነው። አዎ ዲያብሎስ ብቻ ነው። ምክንያቱም ለዲያብሎስ መንገድ አልንገዛም ብለው ቃል ኪዳን የተሰጣቸው ቅዱሳን የሆኑት ኖህና ልጆቹ ስለሆኑ ማለት ነው። ዲያብሎሳዊ የሆነ የሰዶም ወገን ግን ያችን አረንጓዴ ቢጫ ቀይ ባንዲራ ይወዳል። እንዲህ ብሎ የያዘው በሽታ ያስወድድ ጋኔ ላይ ስፈረብ እንጂ ከሰፋ ክፉ ነው እና እግዚአብሔር መልካም ከሆነ ዘመን ያድርሰን። በጣም አበዛሁባችሁ። ምስራቃዊ ንጉስ ሰላምን የሚሰጥ ለስጋና ለነፍስ በሚል ርዕስ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ የፈጠነ ነኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። በተረፈ ይህ ቪዲዮ ለሁሉም እንዲዳረስ አጋሩልኝ። እግዚአብሔር ያክብርልኝ። መብርሃን እግዝእትነ ማርያም በእውነት በቃል ኪዳኗ የቃል ኪዳን ሀገሯን ኢትዮጵያን ትጠብቅልን። በተለያየ ዓለም ሆናችሁ የምትናፍቋት ኢትዮጵያን ደግሞ እግዚአብሔር ለቅድስት ሀገር ኢትዮጵያ ያብቃችሁ። ሰላም ያምጣልን እግዚአብሔር። ሰላም ሁኑልኝ።